እሺ እዚህኛው ቪዲዮ ላይ ደግሞ እንግዲህ ምን መለከተው የሊኒየር ኢንኢኳሊቲስ ፕሮብለም ሆኖ አስርዮሽ ወይም ደግሞ ዲሲማሎችን የያዘ ፕሮብለም ነው እንግዲህ ከሌሎቹ የሊኒየር ኢንኢኳሊቲስ ሶልቭ ከምናደርጋቸው ሜቶዶች የተለየ ነገር አንጠቀምም except ይሄ ነገር የአስርዮሽ ቁጥሮችን የያዘ መሆኑ ብቻ ነው ስለዚህ በዛ መሰረት እንግዲህ ሶልቭ እናደርጋለን ማለት ነው እንደለመድነው መጀመሪያ ላይክ ተርሞቹን ነው መሰመስበው ስለዚህ ምን አደርጋለሁኝ ኔጌቲቭ 0.703 ላለሁኝ ስለዚህ እዚህ ጋር በቀኝ በኩል ያለኝን ሌላ ኮንስታንት ቁጥር አመጣለሁ እሱም 2.472 ነው ወደዚህ ሲመጣ ፕላስ ሳይን ይዛል 2.472 ከዛ ይሄ ለዛን ላለሁኝ 0.122y ይሆናል አሁን እነኚህን 0.-0.703 plus 2.472 ምን ይሰጠኛል? ፖዚቲቭ 1.769 ይሰጠኛል. And then ለዛን ላለሁኝ 0.122y ይሆናል. ስለዚህ y-ን ብቻውን ለማስቀረት both sides በ0.122 አካፍላለሁኝ በ0.122 ማለት ነው. ይሄ በዚህ ጠፋል ስለዚህ 1.769 ሲካፈል 0.122 ምን ይሰጠኛል 14.5 ይሰጠኛል ለዛን y ይሆናል ማለት ነው ስለዚህ y ከ14.5 በታች የሆኑ ቁጥሮች ስብስብ ነው የሚል መልስ ይኖረናል ማለት ነው 14.5ን አይጨምርም ከዛ በታች የሆኑ ቁጥሮች በሙሉ የ y solutions ወይም ደግሞ የ y ዋጋዎች ናቸው ማለት ነው